ሃይ ሰላም ጤና ይስጥልኝ እንደምናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ ማንዳሰኩ ታቃላችሁ ከዚህ በላይ አሁን ከዚህ በፊት ይሄ ለቪዲዮ ቀርጬላችኋለሁ ይሄን ሜካፕ እንዴት እንደሰራሁኝ እና ኖርማል መነሳት ነበረብኝ ነው ሞጣት ነበረብኝ ግን ማንዳሰኩኝ ታቃላችሁ በቃ ለጠየቃችሁ ጥያቄ ዛሬ መልስ ልስጣችሁ ያሰብኩኝ እንዴ እንዳማረብኝ እንደተቋቋርኩ ማለት ነው ስለዚህ አሁን ለጠየቃችሁኝ ጥያቄ በመጀመሪያ ላምባቦ ብዙዎቹ ለጠየቃችሁኝ ጥያቄ እንዴ በቃ ላቋለሁ ስማስተባለሁ ስሜ በመጀመሪያ ናፍቆት ይባላል ምኖረው ጀርመን ሀገር ነው ባለትዳርና የሁለት ልጆች እናት ነኝ አንድ ሴትና አንድ ወንድ የመጀመሪያ ልጄ ወንድ ነው እሱ ጃንዋሪ 4 አመት ይሆናል ሁለተኛ ልጄ ሴት ናት አሁን ዲሴምበር ላይ 1 አመት ይሆናታል ሌላው ደግሞ ብዙዎቻችሁ ጠይቃችሁኝ ጥያቄ እዚህ ሀገር ከመጣሁ ስንት አመቴ እንደሆነ ነው ለሀገር ከመጣሁ 10 አመት አልፎኛል 12 አመት አሁን ማለት ነው እና የመጣሁት እንዴት ነው የመጣሹ ብላችሁ ጠይቃችሁኝ ነበር የመጣሁት ብዙዎቻችሁ እንደምታስቡት አቦቼ አይደለም ግን በወንዝ ምናምን አቋርጬ አይደለም አቦቼ አይደለም ብዙዎቻችሁ የመሰላችሁ አቦቼ ነው ግን አቦቼ አይደለም እዚህ የመጣሁት ማለት ነው ቆይቻለሁ እዚህ ሀገር ከመጣሁ ሌላው ደግሞ በጣም ብዙዎቻችሁ የጠየቃችሁኝ ነው ነገር ምንድነው የምን ሀገር ልጅ ነሽ የክፍለ ሀገር ልጅ ነሽ ወይ ብላችሁ ጠይቃችሁኛል እኔ የክፍለ ሀገር ልጅ አይደለሁም ግን አውቃለሁ ብዙ ሰው የክፍለ ሀገር ልጅ እንደምመስለውና እንደሚጠይቁኝ ማለት የምን ሀገር ልጅ ነሽ ይሉኛል የአዲስ አበባ ልጅ በጭራሽ አልመስላቸውም በጣም ብዙዎቹ ኤርትራዊ ነው የሚገምቱኝ በጣም ብዙዎቹ ደግሞ የድሬዳዋ ልጅ የአዋሳ ልጅ ምናምን ነው ብሎ የሚያሉኝ ለምን እንደሆነ አላውቅም ግን ደስ ይለኛል እንደሱ ስለምትገምቱኝ ምክንያቱም ሁሉም ሀገር ያው ነው ምንም ለእኔም ለውጥ የለውም የትም ብወለድ ደስታዬ ነው ምንም ችግር የለውም ግን ተወልጄ ያደኩት አዲስ አበባ ነው ያ እና የአዲስ አበባ ልጅ ነኝ ማለት ነው ሌላው ደግሞ በጣም የጠየቃችሁኝ ጥያቄ እዚህ ሀገር ምን አረግሽ ተምሬያለሁ ስትይ ነበርና ምንድነው የተማርሽው እና ምንድነው የምትሰሪው ብላችሁ ጠይቃችሁ ነበር እኔ እዚህ ሀገር አሁን እንዳልኳችሁ ተምሬያለሁ እዚህ ሀገር ነው መጣሁት ቀጥተኛ ክፍል ገብቻለሁ ከዘከዘኛ ክፍል ደግሞ እዚህ ሀገር አውስብሉንግ ይባላል ትምህርት እንደጨረሽ መጀመሪያው ነገር አለ እሱን አውስብሉንግ አድርጌያለሁ 3 አመት ከግማሽ ሸሽቶብኛል አዎ እና አውስብሉንግ ያደረኩት ደግሞ እዚህ ሀገር ለምትኖሩ ሰዎች አይንስልሃንድ ፋክ ፈካፈሪ ነው እሱ ማለት ደግሞ በእንግሊዝኛ እዚህ ጋር በቻርኛ ተባለው እናንተ ጉግል አድርጉ ነው በእንግሊዝኛ ድረሱበት አዙ ምንድነው አውስብሉንግ ማለት እንደ ዲፕሎማ ነው መሰለኝ እንደሱ ነገር አድርጌያለሁ ያው እና እሱ ጨርሻለሁ ማለት ነው እና ስራ ሰራ ነበር የተለያዩ ስራዎች ሰርቻለሁ እዚህ ሀገር ከመጣሁ ምን ሰርቻለሁ መሰላችሁ አንደኛ ዳቦ ቤት ዳቦ ሽጫለሁ ሁለተኛ ካዚኖ ሰርቻለሁ ረጅም ጊዜ በጣም ረጅም ጊዜ ስላችሁ በጣም አጭር ጊዜ ነው ግን ረጅም ሳሰራ ስለ ነበረ በጣም ማረሳው ትዝታ አለብኝ እሱ ካዚኖ ሰርቻለሁ ሌላው በመጨረሻ ግን መሰራ የነበረው እንትን ነው ቦርሳ ቤት ውስጥ ሰራ ነበረ ሰው ለሆነ ቦርሳ ሱቅ ውስጥ ሆኖ ዲዛይነር ቦርሳ እዛ ሱቅ ሰራ ነበር እና ስሙን አሁን ደግሞ መንገር እንደዚህ ሚዲያ ላይ ምናምን ያልፈለኩት ለመሰላችሁ የጊዜን ስጨርስ ልጄ ስታድግ ምናልባት ተመልሼ ስራው ገባ ይሆናል ተመልሼ ሄድ ይሆናል ስለዚህ ቦታውንና ስራውን የት እንደሆነና ምን እንደሚባል የማርኩት ስምም መናገር አልፈለኩም ባለፈውም ጠይቃችሁ ነበር ምን ይባላል ማርኩ ፕራይቬት ጽፌላችኋለሁ ግን እንደዚህ ሚዲያ ላይ እሱን መናገር አልፈለኩም ያ ስራዬ ገና ቆም አለ ስለዚህ የሚያመጣብኝ ነገር ስለማላቅ መጠንቀቁ ይሻላል ስለዚህ እዚህ ነው ብያላችሁ ግን ለሆነ ዲዛይነር ሱቅ ውስጥ ኤርፖርት ውስጥ ተቀጥሬ ሰራ ነበር እና በጣም ደስተኛ ነበርኩኝ እዛም ሰአግበች እርጉዞ ነው ማለት ነው ስራዬን ትቼ ወጣሁት ግን ስራዬ ቆሟል ተመልሼ እገባበታለሁ ሌላው ደግሞ የጠየቃችሁን ጥያቄ ጀርመንኛ ትችያለሽ ወይም ደግሞ እንዴት ነው ጀርመንኛሽ ብላችሁ ጠይቃችሁ ነበር ጀርመንኛ ቆንጆ ነው እዚህ ሀገር ከመጣሁ እንዳልኳችሁ ረጅም ጊዜ ነው እኔ ደግሞ ትምህርት ቤት ገብቻለሁ ተምሬያለሁ እና ብዙውን ጊዜም አሁን ማሳልፈው ከጀርመኖች ጋር ነው ስለዚህ ትንሽ ቋንቋው በየጊዜው ይሻሻላለሁ ግን ጀርመንኛ መቼም ፐርፌክት ሆኖ መናገር የሚቻል አይመስለኝም በጣም ከባድ ቋንቋ ነው ግን ቆንጆ እናገራለሁ ቆንጆ አነባለሁ መሰለኝ ያ ቆንጆ ነው ጥሩ ነው ያ ጀርመንኛ ጥሩ እናገራለሁ ጥሩ ሰማለሁ ጊዜውም ረጅም ነው እዚህ ሀገር መኖር ከጀመርኩ 12 አመት አልፎኛል አሁን ያ ሌላው ደግሞ የጠየቃችሁኝ ጥያቄ ካገባሽ ስንት ጊዜሽ ነው ብላችሁኝ ነበረ ካገባው አሁን 5 አመቴ ነው ወይም ደግሞ ያ ልጅ የሆነ 4 አመት አካባቢ ነው ካገባው 5 አመት አልሆነኝም ካገባው ልጄን ወልጄ ካገባው 2 አመት ያ አገባሁ 2 አመት 3 አመት ሊሆን አይ ነው
ሌላው ደግሞ የጠየቃችሁን ጥያቄ ምንድን ነው መሰላችሁ? ከባልሽ ጋር የተዋወቃችሁ እንዴት ተዋወቃችሁ ነው? እሱን በረጅሙ በሌላ ቪዲዮ ባወራላችሁ ደስ ይለኛል። ምክንያቱም ረጅም ታሪክ ስለሆነ ይሄ ምንም ሮማንቲክ ምናምን አይደለም፣ ግን ሌላ ጊዜ ሰፋ ብዬ በደንብ ተዘጋጅቼ አወራላችኋለሁ። ግን እሱንም እዚህ ሀገር ነው የተዋወቁት። እሱ ኢትዮጵያ ገብቶ ምናምን አይደለም የመጣሁት። ያ ሌላው ደግሞ አሁን ሞባይል ያ ልጆችሽን ለምን አማርኛ አታወሪያቸውም ብላችሁኝ ነበር። ልጆችን በአማርኛ ነው ማውራቸው። ልጄ ትልቁ ልጅ አማርኛ በደንብ ይሰማል፣ ግን ማውራት አይችልም። እሱ በጣም ከባድ ነው እውነት ለመናገር። እኔ ብቻ ነኝ ከእሱ ጋር አማርኛ ማውራው። ስለዚህ ብዙም በደንብ መናገር አይችልም። በተረፈ ግን በደንብ ይሰማል፣ ምለውን ነገር ማለት ነው ያዳምጣል። አሁን ከትንሹ አልጄ ጋር ግን በደንብ አድርጌ አማርኛ ብቻ ነው ማውራው። እድክሬ ሞተ አማርኛ ብቻ ነው የማወራው። ስለዚህ እሱም ደግሞ በደንብ ይሰማል ማለት ነው። የኢትዮጵያ ምግብ በደንብ እንበላለን፣ ልጆች የኢትዮጵያ ምግብ በደንብ ይበላሉ። ያ ሌላው ደግሞ ሙያ ከየት ተማርሽ ብላችሁ ጠይቃችሁ ነው። ራሱ በጣም ደስ የሚል ጥያቄ ነው። ሙያ የሚገርማችሁ ባል ከማግባት በፊት የምታውቂው ጓደኞች ያቆኛል። ትዳር ከመያዝ በፊት ምንም ነገር አልችልም ነበር። ምግብ የሚባል ነገር መስራት አልችልም ነበር። የሲንግል ኑሮ ታውቁታላችሁ፣ መውጣት መግባት፣ ስራ መሄድ መመለስ ነው። በተረፈ ሌላ ነገር ምንም ነገር የለም። ስለዚህ ምግብን የማልሰራም ነበረ ማለት ነው። እና ለዛም ደግሞ በጣም ቀጭን ነበርኩኝ፣ 50 ኪሎ ነበር በትር ከሰባ ነው ቁመቴ ብያቸዋለሁ። እና ግን ትዳር ከያዝኩኝ በኋላ ማለት ነው ከቶማስ ጋር አብረን መኖር ከጀመርን በኋላ ምግብ ማብሰል ጀመርኩኝ። እኔም ደግሞ ብዙ ኢንተርኔት ላይ እንትኖች ሪሴፕቶች እያየሁኝ እነሱን ደግሜ ማብሰል ጀመርኩኝ ምናምን እና እንደሱ ሆኜ በጣም ባለሙያ ሆንኩኝ። እንደሱ ስላችሁ እየቀለድኩ አይደለም፣ በጣም ባለሙያ ነኝ። ምግብ ማብሰል እወዳለሁ፣ እሰራለሁ በቀን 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 አንዳንድ ጊዜ ሁለት ጊዜ ነው ሁሉም ስራ ምሳ፣ ግን ቋሚ ነው ሁሌ እሰራለሁ። እና እኔ በጣም ባለሙያ ነኝ ልላችሁ ነው። ብዙ ነገር ነው የምሰራው፣ ኬክ መጋገር እችላለሁ ምናምን። ግን እንደሱ ስላችሁ በተፈጥሮ ያለኝ ነገር አይደለም። እንዳልኳችሁ ሙያ የሚባል ነገር አልነበረኝም። ግን መጽሐፎች፣ ኮክ ምግብ ማብሰል መጽሐፎች፣ ኬክ መስሪያ መጽሐፎች፣ ኢንተርኔት ላይ ብዙ ሪሴፕቶች አሉ። እነሱን አያለሁ። እንደሱ ሆኜ ነው ማለት ነው ምግብ መስራት የተማርኩት። አሁን ግን ጎበዝ ሴት ሆኛለሁ። የምሰራው ምግብ ደግሞ ሲጣፍጥ እኔ በደንብ ነው ምግብ እያበሰብኩ ምናምን ቤተሰብ ጓደኞች ምናምን እየጠራው የምጋብዘው። ያ ምግቤ በጣም የታወቀ ነው። አንድ ቀን መጽሐፍ ጽፍ የሆነው ሁሉ የቀለድኩ አይደለም፣ ጠብቁ። ያ ሌላው ደግሞ የጠየቀችውን ጥያቄ ምንድን ነው ወደፊት ምኞትሽ ምንድን ነው ብላችሁ ነበር። እኔም የእናንተ ጠይቂያችሁ ነበር። የኔ ምኞት ምንድን ነው መሰላችሁ? ምኞቴ እና ሌላ ክፍት የሆነ ነገር ህይወትሽ ላይ አለ ወይ ብላችሁ ነበር። ህይወቴ ላይ ክፍት የሆነ ነገር ምንም ነገር የለም። እውነቱ ነው የምነግራችሁ። እኔ እግዚአብሔር ይመስገን ሁሉም ነገር አለኝ። እና አንድ የምመኘው ነገር በህይወቴ ማለት ነው እንዲሆኑ የምመኘው ነገር ከምድር ላይ ልጆቼ የሚያድጉበት ምድር ይሄ ዓለም በሙሉ ማለት ነው እዛ ላይ ሰላም ሆኖ ህዝብ ጠግቦ ልጆች ሳይራቡ ሳይጎሳቆሉ ሰላም ሆኖ እናቶች ሳይቸገሩ ከልጆቻቸው ሳይበታተኑ ሳይለያዩ ማሰብ አልችልም። አሁን እውነቱን ነው የምነግራቸው ከልጆች የተለይቼ መኖር ወይ ደግሞ ችግር አሁን 16-15 ዓመት ሲሆናት ልጄ ከእሷ ተለይቼ መኖር ወይ ደግሞ የሆነ ቦታ መሄድ ቢኖርባት ለእኔ እሱ ሞቴ ነው ማለት ነው። እና ያ እግዚአብሔር የምለምነው በየቀኑ ምንድን ነው መሰላችሁ? ምንም ነገር አይደለም፣ ሁሉ ነገር እንዳለ እንዲሁ ይቀመጥልኝ። እግዚአብሔር ይመስገን በጣም ደስተኛ ነኝ በኑሮዬ። ሁሉን ነገር አክሴፕት አድርጌ ተቀብዬ የምኖር ሰው ነኝ። እናም ደግሞ ካሰብኩት በላይ ነው እኔ እየኖርኩ ያለሁት። ስለዚህ የምመኘው ነገር በምድር ላይ ያሉትን ህጻናቶች በሙሉ አምላክ ያጥግባቸው፣ ችግር የሚባል ነገር አይምጣ እና ቤተሰብ ልጅ ከእናት ልጅ ከአባት አይለያይ፣ ገባችሁ? ሰላም ብቻ በምድራችን። እሱ ነው እኔ በጣም ምኞቴና ተስፋ ማደርገው ነገር እና ወደፊት ደግሞ ይቅርታ ወደፊት ደግሞ ትንሽ ኢሞሽናል ነው ይሄ ወሬ ለእኔ ማለት ነው። ወደፊት ደግሞ ትልቅ ሰው ሆኜ ልጆቼን አሳድጌ ለቁም ነገር አብቅቼ ጤነኛ ሆኜ እንደ ሁሉም ማሞት ባይቀር ነው መሞት እፈልጋለሁ። በተረፈ ግን እኔ በልጅነት መሞትም አሁን እንደዚህ አልፈልግም። ድሮ ግድ የለኝም ነበር። አሁን ግን ምኞቴ ማርጀት ነው እና ከልጆቼ ጋር ደስተኛ ሆኖ መኖር ያለው ይበቃኛል። እንደዚሁ እንዳለ ተቀምጦ ማለት ነው። በተረፈ እኔ መቀየር የምችላቸው ነገሮች እቀይራለሁ። እኔ ማስተካከል የምችላቸው ነገሮች አስተካክላለሁ። ከላይ ግን የሆነ ተመኝ የምትሉኝ ነገር ከሆነ ግን ምኞቴ አንድ ነው። እሱም ደግሞ ጤና፣ ሰላም በዚህ ምድር ላይ ለዓለም ሁሉ ሰው ሰላም ይስጥና የተቸገሩ ህጻናቶችን የተቸገሩ የራባቸውን እናቶች ልጆቻቸው ሲያለቅሱ ቁጭ ብለው ከጎን አይናቸው የሚያዩትን ሰዎች መስራት እየፈለጉ መስራት የማይችሉትን ገንዘብ ማግኘት የፈለጉ ገንዘብ የማያገኙትን
እነሱን አምላክ ያስባቸው። ይሄ ነው የኔ ምኞቴ። ሌላ እንድን ነበር ሌላ ጥያቄ ትዝ ቢለኝ ማለት ነው እንደዚህ አወራላችኋለሁ። የጠየቅሽኝ ጥያቄ ምን አይነት ሰው ነሽ ብለሽኛል እና በእርግጥ ከባድ ነው እዚህ በካሜራ ውስጥ አይቶ ሰው ማወቅ፣ ግን እንደምታዩኝ ነኝ ጸባይ ይመስለኛል። ምንም ነገር የምቀያየረው የምደባበቀው ነገር የለም። እንደዚሁ እንደምታዩኝ ነኝ መሰለኝ። ትንሽ ምናልባት ያው ካሜራ ላይ ሲሆን ሰው ትንሽ ራሱን ያሳምር ያስተካክል ይሆናል። በተረፈ ግን ብዙ ጊዜ ጸባይ እንደዛው ነው። የተጫዋች ነኝ፣ ወሬኛ ነኝ፣ ሳቂታ ነኝ እና ስቀጥሎ እጫወታለሁ፣ ቁም ነገር ነገር ላይ እናገራለሁ እና ግን በጣም ማወራ ሰው ነኝ። ስለዚህ እንደሱ አይነት ሰው ነኝ መሰለኝ። እና ምን አይነት ጸባይ ያስደስተኛል? እኔ ብዙ ሰው አክሴፕት ማድረግ እችላለሁ። ከማንኛውም ሰው ጋር መውጣት ማለት መነጋገር እችላለሁ። ግን እኔ ደረቅ ሰው አልወድም። ደረቅ ስላችሁ የራሴ ነገር ትክክል ነው የሚል ሰው ደስ አይለኝም። እና በጣም ዘረኛና ሃይማኖተኛ የሆነ ሰው ብዙም አይስማማኝ። ገባችሁ? የኔ ብቻ ትክክል የሚል ሰው ብዙ ደስ አይለኝም። እና ሰው የሰውን ሀሳብ ፍሪ አድርጎ የራሱን ሀሳብ የሚገልጽ ሰው እና የሰውን የሚናገረውን የሚሰማ ሰው ደስ ይለኛል። እና እንደሱ አይነት ሰው ነኝ። ሌላ ትዝ የሚለኝ የጠየቃችሁኝ ጥያቄ የለም። እንዳልኳችሁ በጣም ጠይቁኛላችሁ የተስፋ አድርጌ ነበር። ብዙ ጥያቄ አልጠየቃችሁኝም። እኔም ደግሞ አሁን ምንም ስለ ራሴ ትዝ የሚለኝ ወይ ደግሞ ላወራ የሚገባ የት ነው የምትኖሪው ብላችሁኛል። ፍራንክፈርት ነው ወይ የምትኖሪው ብሎ ብዙ ሰዓት ጠይቃችሁኛል። ፍራንክፈርት ነበር የምኖረው። ፍራንክፈርት ሳይሆን ከፍራንክፈርት የ40 ደቂቃ መንገድ ምናምን ወጣ የሚል የሄሰን ዋና ከተማ ቪስባደን የሚባል ከተማ ነበር የምኖረው። በጣም ወዳት ከተማ ናት ከልቤ ማለት ነው። እና ወደፊት ሚሊዮነር ሲሆን ተመልሼ እዛ እገባለሁ፣ የማይቀር ነው። አሁን የምንኖረው ወደ ሽቱትጋርድ አካባቢ ነው። ከሽቱትጋርድ ትንሽ ወጣ ይላል እና እዛ ነው የምንኖረው። ድሮ ግን ፍራንክፈርት ቪስባደን ነበር የምኖረው። ፍራንክፈርት ነበር መሰራ ያ ቆንጆ ሀገር ነው። ይስባለ ተመልሼ እመጣለሁ። ያደግኩት እዛ ነው ማለት ትችላላችሁ። እዛ ነው ትምህርት ቤት የሄድኩት፣ እዛ ነው የኖርኩት። ሁለት ቤት ቀይሬ እዛ ነው የኖርኩት እና ብዙ ነገር ብዙ ትዝታ አለብኝ ይስባለ ላይ እና ግን ተመልሼ የሚሄድም ሀሳብ አለኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቪዲዮን ላይክ እና ሼር ማድረግ አትርሱ፣ ኮሜንት። ከዛ ደግሞ አስተያየታችሁን ከስር ስጡኝ። ሌላ ጥያቄ ትዝ የሚላችሁ ካለ አሁንም ጥያቄ መጠየቅ የምትፈልጉት ነገር ካለ ከስር ጻፉልኝ። ሌላው ምንድነው መሰላችሁ፣ ሰሞኑን አሁንም ከገና በኋላ ነው፣ ግን እስከ ገና ብዙ ያሰብኳቸው ቪዲዮዎች ስላሉ ከገና በኋላ ምንድነው ስለ እኔ አንዳንድ ነገሮች እንዲሁ ከራሴ ማለት ነው አወራላችኋል። ምን ኖርማል የሆነ ወሬ አወራላችኋለሁ። ለእሱ ቪዲዮ ደግሞ እናንተ ከፈልጋችሁ ትንሽ ትንሽ ሀሳብ ከስር ብትሰጡኝ ደስ ይለኛል። ምን ማወቅ ትፈልጋላችሁ ስለ እኔ? እንደሱ ስላችሁ ደግሞ ያው እንዴት መጣሽ፣ እንዴት ሄድሽ፣ እንዴት ወጣሽ ሳይሆን ምን አይነት ሰው እንደሆንኩኝ ፐርሰናሊቲ ማወቅ ከፈልጋችሁ ስለ እኔ ከስር ጥያቄ ልጠይቁኝ ትችላላችሁ። በጣም ደስ ይለኛል። በተረፈ ግን ለማያውቁ ሰዎች እየተናገራችሁ የኔ ቪዲዮ ብታሳያቸው ነው በጣም ተመልካች ኖረኝ ደስ ይለኛል። ሌላው ያው እንዳልኳችሁ ኮሜንት አድርጉ እና ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉኝ። ከዛ ደግሞ ከስር ያለችውን ደውሏን ተጫኑ፣ ቪዲዮ ስለቀበየ ጊዜው እንዲደርሳችሁ ማለት ነው። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ቻው።